በሰሜኑ የሀገሪቱ ክፍል ጦርነት ሳቢያ በትግራይ ክልል ከ3 አመታት በላይ ከትምህርታቸው ተስተጓጉለው የቆዩ ተማሪዎች ካሳለፍነው ሳምንት ጀምሮ ወደ ትምህርት ገበታቸው መመለስ ጀምሯል። መቀለ ከተማን ጨምሮ በተለያዩ የክልሉ አካባቢዎች ከጦርነቱ በኋላ ለመጀመሪያ ጊዜ ከሚያዝያ 24 ቀን 2015 ዓመተ ምህረት ጀምሮ ተማሪዎች ወደ መደበኛ ትምህርት እየተመለሱ ይገኛል። አስቀድሞ በኮቪድ-19 ምክንያት ኋላ ላይም በጦርነቱ ሳቢያ ከ3 አመታት በላይ በትግራይ ክልል ከትምህርት ጋር ተቆራርጠው የቆዩ ተማሪዎችና ትምህርት ዳግም ተገናኝቷል። ትግራይ ትምህርት ከመጋቢት 8 2012 ዓመተ ምህረት ነው የተቋረጠው። ስለዚህ ከኮቪድ የመጀመሪያው ያው ትምህርት መቋረጥ ብቻ ነው። ትምህርት ቤቱን ምንም እንዳለ ነው። ነገር ግን ጥቅምት 24 በጀመረው ጦርነት የትምህርት ሴክተሩ ክፍኛ ተጎርተዋል። ከጦርነቱ በፊት በትምህርት መስክ ጥሩ ሄደናል ብለን ከምንወስዳቸው ሴክተሮች አንዱ ትምህርት ነው የነበረው። እንደ አጠቃላይም ትግራይም ደግሞ በተለይ ስንወስድም ትምህርት የተሻለ ደረጃ ያደረሰበት ነበር ብለን መውሰድ ምንችላለን። ከጦርነቱ በፊት ከጦርነቱ አስቀድሞ በክልሉ 1.4 ሚሊዮን ተማሪዎች በትምህርት ገበታ ላይ ነበሩ የሚሉት የትግራይ ክልል ጊዜያዊ አስተዳደር የትምህርት ቢሮ ኃላፊ ዶክተር ኪሮስ ጎሽ ከነበሩት ከ2500 የሚጠጉ የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች አብዛኞቹ በጦርነቱ ጉዳት ደርሶባቸዋል። የተቀሩት የተፈናቃዮች መጠለያ ሆነው ቆይቷል ብሏል። ኃላፊው ከዋልታ ቴሌቪዥን ጋር በነበራቸው ቆይታ በተገኘው ግብዓት ትምህርትን በፍጥነት የማስጀመር ስራ ተሰርቷል። ትምህርት ሴክተሩን በሁለት ወይም ሶስት ደረጃ ከፍለናል። ይሄ አጠቃላይ የመልሶ ግንባታው ስራዎቹ ያው የራሳቸው ፐሬድ አላቸው። ኋላ የምንግባባቸው ሆኖ ትልቅ ፕላን ነው የሚዘጋጀው። 3 አመትም 4 አመትም 5 አመትም ሊፈጅ ይችላል አጠቃላይ የመልሶ ግንባታው ፕሮጀክት። ለዚህ የመልሶ ግንባታ ደግሞ ዝም ብሎ የሚካሄድም አይደለም። የመጀመሪያው ክራይሲስ ስላለ ራፒድ ሪስፖንስ ነው የሚካሄደው። ስለዚህ ያሁን የአስቸኳይ የሆኑ ስራዎች ነው እዚህ እንደ ትምህርት የአስቸኳይ ስራዎቻችን ተማሪ በመምህርነት ትምህርት ቤት የሆነ ጥላም ሰርተን ኬንዳንም ሰርተን ዳስም ሰርተን ምንም አድርገን ተማሪ ወደ ትምህርት ቤት እንዲመለስ ማድረግ ነው። የክልሉ ትምህርት ቢሮ ትምህርት ባልተጀመረባቸው ትምህርት ቤቶች የመማር ማስተማር ሂደቱን በፍጥነት ለማስጀመር ጥረት በማድረግ ላይ እንደሚገኝም ተገልጿል። የተፈናቃዮች መጠለያ ሆነው በማገልገል ላይ የሚገኙ ትምህርት ቤቶችን ተፈናቃዮቹን በአፋጣኝ ወደ ሌላ ቦታ በማዘዋወር ትምህርት እንዲጀምሩ እንደሚደረግም ዶክተር ኪሮስ ገልጿል። ጦርነቱን ተከትሎ በመምህራንና በተማሪዎች ላይ የደረሰውን የስነልቦና ጫና ለማቃለልና የትምህርት ቁሳቁስ ያልተሟላ ላቸውን ተማሪዎችና ትምህርት ቤቶች ለማገዝ ጥረት ማድረግ አስፈልጊ በመሆኑ ሁሉም የድርሻውን እንዲወጣም ጥሪ ቀርቧል። ለእድሜ ለትምህርት የደረሰን ህፃን 30% በሙሉ ትምህርት እንዲገባ ማስቻል አንድ ህፃን ቢያንስ አንድ እናት አንድ አባት እና ወንድም እህትም ይኖረዋልና ስለዚህ አንድን ተማሪ ትምህርት ቤት ውሎ ሲመለስ በአጠቃላይ በህዝቡ ላይ ሊኖር የሚችለው የመረጋጋት ስሜት የእርካታ ስሜት የሰላም ስሜት ከፍተኛ ነውና ስለዚህ ሁሉም ተባብረው እዚህ አካባቢ ላይ ኢምፓክት መፍጠር ይችላል ይገባልም የሚል እምነት አለኝ። ከዓለም አቀፍ ተቋሞችንም ሊሰሩት የሚገባቸው በርካታ ስራዎች አሉ። ዲያስፖራ ማህበረሰባችንም የትግራይ ዲያስፖራም ሌላው እንደዚሁ እዚህ አካባቢ ላይ ጠንክሮ ቢሰራ ለውጥ መጣት ይችላል የሚል እምነት አለ። በትግራይ ክልል የተጀመረው የትምህርት ሂደት ከወትሮ የተለየ የጊዜ ሰሌዳን የሚጠቀም ነው። ቀድሞ 1 አመት ይፈጅ የነበረ አንድ የትምህርት ዘመን አሁን ላይ በግማሽ ቀንሶ በየሴሚስተሩ እንደሚጠናቀቅም የትግራይ ክልል ትምህርት ቢሮ አስቀድሞ መግለጹ አይዘነጋም።